ግን ጥያቄ ሪሊ ሴንተሩ እሱ አይደለም ወያኔ ከወደቀ በኋላ ምን ይመጣል የሚለው ነው ጥያቄ በጣም ኢምፖርታንት የሆነውና ውይይት የሚጋብዘው እሱ ነው ይሄ ደግሞ በኢትዮጵያ ላይ ብቻ ሳይሆን ለውጥ በመጣባቸው አገሮች በሙሉ የተጠየቀ ጥያቄ ነው There is nothing unique in Ethiopia like them talk. Boy, I'm not talking about it. Is there a kafafa la in Ethiopia or Salaam alayhi? Not it? If you grain some tone down, is there a kafafa la yamanu ni akkil ya warra illam? Is there a kafafa la yagadafi ni akkil ya warra illam? Kullum, years were stored in the jammar ala ni koddakun. Jammilut. ሁሉም ጋር እርስ በርስ ጦርነት አልተጀመረም በነገራችን ላይ ሊቢያም ውስጥ ሊቢያ ውስጥ እንኳን ያለውን ትግል ብታዩ 10 ጊዜ የዘር መልክ ለመስጠት ቢሞከር እንኳን ጋዳፊና የተወሰኑ ወሮበሎች ባንድ በኩል ሌላው ከሊቢያ ህዝብ ጋር ነው እየተዋጋ ያለው ኢንፋክት ብዙዎቹ የጎሳ መሪዎች የሚባሉት ናይት እንደሆነ ኢንክሉዲንግ በተወሰነ ደረጃ ጋዳፊን ይደግፋሉ የሚባሉት ወይንም ነገር ውስጥ ያለንበትን ብለው ያዩ ነው ነገር ወዴት ይሄዳል ብለው አለበለዚያ በግልጽ ጋራፊን ተቃውሞ ወጥቷል በተደጋጋሚ እዚህ ንግግር ላይ ያልኩትና ሁሌም የማምንበት ያ እምነት የሰው ልጆችን ከነጻነት በላይ ትልቅ ቦታ ሰጥተው የሚዋጉለት ሌላ ዓላማ አለ የሚለው ነገር ነው ያልቀበለው ነጻነት መኖሩን ካረጋገጥን የሚመጣው ፍርሃት በእውነተኛ መሰረት ላይ የቆመ የዴሞክራሲያዊ ፍርሃት መሆኑን ካወቅን ካረጋገጥን የለ ዴሞክራሲ አይደለም ፈልገው የዘር ወይም የሃይማኖት እንትኔን ብቻ ነው ብሎ የሚነሳ የኢትዮጵያ ህዝብ አካል አለ ይላል ይሄንን ደግሞ ለፕሮፓጋንዳ አይደለም አይ ሪሊ ቢሊቭ ዳት ይሄንን የምለው ምርጫ 97 ነበርኩ ለሃል ያየነው ነገር አለ እዚህ ላይ እንደሆነ ወያኔዎች በዛ ጊዜ ሌላው ማህበረሰብ ለማስፈራራት ኢንተርሃሙ የመጣባችሁ ጂኖሳይድ ሊመጣ ነው ምናምን ነገር ነበር ሲሉ የነበረው ምርጫ 97 ያሳየን ነገር ምን እንደሆነ በሄድንባቸው ቦታዎች በሙሉ በኦሮሚያ ትግራይ ጭምር በጣም ብዙ ማህበረሰብ ስብሰባዎች መጥቶ ድጋፉን እየሰጠ ያሳየበት እንትን ዲስፓይት ኢንተርሃሙ የመጣባችሁ ሊጨርሷችሁ ነው ያለ ወያኔ ይያወራ ማህበረሰብን በመከፋፈል ጥቅም የሚያገኝ ስልጣን ላይ ያሉ ኃይሎች ብቻ ናቸው ስልጣን ላይ ያሉ ኃይሎች መንገዳገዳቸውን ሲያዩ ብዙ የኢትዮጵያ ማህበረሰብ ለነጻነት አብሮ ይቆማል የሚል በጣም ጠንካራ እምነት አለ ይሄ ግን ስለተመኘ ነው የሚመጣ ነገር አይደለም ልንሰራበት የሚገባ ነው ይያምናል መስራት ካለብን ነገሮች አንዱ እንዴ የጀመርነው በግንቦት 7 እንደ ድርጅት የጀመርነው ስራ ከዚህ በፊት ወንድም ያነሳውንም ጥያቄ በዚሁም አብሮ ስለሚመለሰው ነው ከዚህ በፊት የኢትዮጵያ አንድነት ውስጥ ኢትዮጵያ አንድነት ላይ ጥያቄ ያላቸው የሚባሉ ድርጅቶች ለምሳሌ እንደ ኦነግ እንደ ኦብነግ ያሉት እንኳን አሁን ባለፉት 2 አመታት በተደረጉት ውይይቶች በኢትዮጵያ ውስጥ እውነተኛ ዴሞክራሲያዊ ፍርሃት ስላለ ድረስ ከኢትዮጵያ መገንጠል የሞት የሽረት ዓላማ አርገው እንደማይታገሉለት በግልጽ ያስቀምጡ ያለበት ጊዜ ላይ ነው ያለነው እዚህ ስብሰባ ከመምጣቴ በፊት ኢሜልን ስመለከት ያገኘሁት አንድ ኢሜል የኦነግ ኃይሎች እንደምታውቁት ለሁለት ተከፋፍለው ላለፉት 2 አመት ሞር ኦር ሌስ ፓራላይዝድ ሆነው የቆዩበት ኢንቫይሮንመንት ነበር ይሄን በሚመለከት የርቅ ድርድር ሲያደርጉ ነበር ትላንትና ይሄን የርቅ ድርድር ጨርሰው ተስማምቷል ይሄ በጣም ሲግኒፊካንት የሆነ ዴቨሎፕመንት አንዱ በጋራ አብሮ መታገልን ችግር አድርጎት የነበረው
በዚህ በኦነግ ውስጥ የነበረው ክፍፍል ይሄ ክፍፍል ካለቀ ሌላው ኢትዮጵያዊ ኃይል ከነ ኦብነግ ጋር ሆኖ በአንድነት ይህንን የነጻነት ትግል ለኢትዮጵያ የሚደረግ የነጻነት ትግል አብረን እንደምንቆም ቅንጣት ታክል ጥርጣሬ የለኝም ካሁን በኋላ። ይሄ ደግሞ ኢምፖርታንሱ ይሄ ምን ፈልገውን ለውጥ ለማምጣት መርዳቱ አይደለም እሱ ኢምፖርታንት ነው። ከዛ በላይ ግን ኢምፖርታንሱ ቅድም ቴዎድሮስ የጠየቀውን ጥያቄ ስለሚመልሰው because ለመጀመሪያ ጊዜ እንደዚህ ምናልባት እርስ በርሱ ሊባል ላይ ይችላል ለሀገር ይገነጣጣላል ምናምን የሚባለውን ነገር የሚመለስ የሚችል ትብብር ነው ነው። እኛ እንደ ግንቦት ሰባት ግልጽ አድርገናል አቋማችን። ኢትዮጵያ የፖለቲካ ማህበረሰብ ነች የምናደርገው የጋራ ትግል ይሄንን የፖለቲካ ማህበረሰብ የተቀበለው ብለን እናምናለን። በዚህ ጉዳይ ላይ እኔ እስከማውቀው ድረስ ያሉት መሰረታዊ ልዩነቶች ከሞላ ጎደል የተመለሱበት ደረጃ ላይ ነው። ዴፎር አብሮ የሚደረገው ትግል ወያኔን የመጣል ትግል ብቻ ሳይሆን ከወያኔ በኋላ የሚመጣው ስርዓት እውነተኛ ዲሞክራሲያዊ ስርዓት የሆነና የሀገሪቱን አንድነት ያስጠበቀ እንደሚሆን ከሞላ ጎደል ማረጋገጥ የሚቻልበት ደረጃ ላይ ደርሰናል። እንግዲህ that's a very important development። ይሄ ደግሞ ዝም ብሎ የመጣ አይደለም። ለሁለት አመት ለሶስት አመት ሲሰራበት የቆየ ብዙ እንቅስቃሴ ብዙ ውይይት ነው ሰዓታት የፈጁ ክርክሮችና ውይይቶች ተካሄደውበት። እንደምታውቁት ማህበረሰባችን ውስጥ ይሄን ነጻነት የመፈለግ ችግር አይደለም ያለው የመተማመን ችግር። ሁሉ ጊዜ የሚነሳው ጥያቄ ዴሞክራሲ እኩልነት የሚለው ኃይል ነገኮ ማን ነው ዳልፋቾ ነው ስለኝ ጠይቆ ነገኮ አንድ ስልጣን ላይ ሲወጣ ዞርበሩ ማለት ይመጣል በምንድን ነው መተማመኛችን የሚለው ነው ትልቁ ጥያቄ ሁሉ ጊዜ የሚነሳው። ወያኔ ከሰራልን ሰርቪስ በ20 አመት ስልጣኑ ከሰራልን ሰርቪስ ትልቅ ከሰራልን ሰርቪስ አምባገነን ከሆነ ስርዓት ጋር መተማመን ብሎ ነገር እንደሌለ ይሄንን ደግሞ ለብሔር ድርጅት ታጋዮችም ነው ግልጽ ያደርጋላችሁ። እንደምታውቁት እንደው ያኔ የብሔር መብት የሚባለው ነገር እስከ ጥንቡ ድረስ ተጥቻለሁ ያለ የለም። እስከ መገንጠል ድረስ መብት አላችሁ ብሎ ነው ሰብስባቸው። እስከ መገንጠል ድረስ መብት አላችሁ ብሎ ሰብስቦ ግን የመጀመሪያው ምርጫ ላይ ኦነግ ኦሮሚያን ሊያሸንፍ ይችላል ብሎ ሲል መጀመሪያ የመጣው ኦነግ ነው። የብሔር ድርጅቶች በግልጽ ያዩት ነገር በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት እስከሌለ ድረስ እንቆመለታለን የሚሉትን እንኳን መሰረታዊ መብት በምንም ሌላ መልክ ሊያገኙት እንደማይችሉ ግልጽ ነው። ያ ሰው ዴሞክራሲያዊ ስርዓት መመስረት has become ምንም መመለሻ የሌለው መሰረታዊ አቋም የሆነበት ምክንያት ጋራንቲ የሚያደርገን አብሮ ለመስራት አብሮ ለመኖር ጋራንቲ የሚያደርገን ያ ዴሞክራሲያዊ ስርዓት መፈጠር። ዴሞክራሲያዊ ስርዓት ነጻነት ለምንፈልግ የሚገባን ብቻ ሳይሆን ኢትዮጵያን እንደ አገር ለማቆየትም የሚያስፈልገን የሚያስችለን እሱ ብቻ እንደሆነ ግልጽ ሆኗል። አይ ቲንክ አሁን በኋላ ያለው ይሄ በትንሽ በትልቁ በጥንቃቄ ሳንናገር የምንፈጣቸውን ቅራኔዎች የበለጠ በመጠንቀቅ የበለጠ እነኚህ ሁሉ ኃይሎች የትግሉ አንድ አካል መሆናቸውን አምነን ተያይዘን መሄድ እስከቻልን ድረስ እኔ ዛሬ ፊታቸው ሆኜ ስናገር ለመጀመሪያ ጊዜ with confidence ነው የምናገረው። ኢትዮጵያ ትገነጣጣላለች የሚባል ራቢሽ የለም ካሁን በኋላ ኢትዮጵያ የኦሮሞ ህዝብ ሆነ የኦጋዴን ህዝብ ሆነ የሚፈልገው መሰረታዊ መብት መላዋ ኢትዮጵያ ዴሞክራሲያዊት ስትሆን ብቻ የሚገኝ መሆኑን ሁሉም ያመነበት ጊዜ ላይ ነው ያለው። ኢትዮጵያ ከምን ጊዜውም በላይ ጠንካራ መሰረት ላይ ነው የምትቀመጠው ወያኔ ሲሄድ። ይሄንን በፍጹም መጠራጠር የለም። አምባገነኖች በስልጣን ላይ ለመቆየት ሲሉ ሁሉ ጊዜ የሚያስፈራሩንን ነገር ተሸክመን አንድ እርምጃ ለመሄድ ባሰብን ቁጥር እንዴ ምናልባት ምን ይመጣል ወደፊት ምንም መጥፎ ነገር አይመጣም እመኑኝ ነው ማለት ምንም መጥፎ ነገር አይመጣም ወያኔን ከጣለ
የኦንሊ መጥፎ ነገር የሚመጣው እሱ ለመውደቅ ሲንገራገር የሚያረጋው ጥፋት ካልሆነ በቀር ያንን ከተሻገርን በኋላ ኢትዮጵያ ከምን ጊዜውም በላይ የነጻነት የኩልነት አገር እንደምትሆን እኔ ምንም ጥርጥር የለም ምንም። ስለዚህ ያ ፍርሃት አይግባህ የምሬ ነው ብለህ ለፕሮፓጋንዳ ለእንትን አይደለም ማውራ ከልቤ የማምንበት እንደሚሆን ማውቀው ነገር አሁን ያለው ጥንቃቄው ደግሞ ይሄ ዝም ብለን ባለማወቅ በአጉል ጀብደኝነት እየተነሳን የምናወራቸው ነገሮች አሁን መሰርሰብ መጀመር አለብን። we have to be careful sensitive ነው ህብረተሰቡ በጣም የተጎዳ ነው ለሃያ አመታት እርስ በርስ ሊያባላን የሞከረ ኃይል ነው ያለው ይሄንን ነገር ቀስ ብለን በትግስትና በብልሃት የምናልፈበት ጊዜ ነው መሰረቱ ግን አለ ምንም በዚህ በኩል ፍርሃት አይግባችሁ ፍርሃት አይግባችሁ ብቻ አይደለም ለእንቅስቃሴው ነጻነት ለማግኘት የሚደረገው እንቅስቃሴ ይሄ ነገር ይመጣል ብላችሁ የምትፈሩበት ጊዜ አይደለም በአንድ ላይ ሆነን ያ ነገር እንደማይመጣ በስራችን ያሳየን የምንሄድበት ወቅት ስለዚህ ያ ፕሮፓጋንዳ የኔ ዘመዶች የሚሉት ነው የተበላቁን ካሁን በኋላ ይሳ የፌስቡክን ቁጥር የነገርኩ ዛሬ አክቹሊ በፌስቡክ ሊስት ያደረገው ያገሮች የተለያዩ ሀገሮች ላይ ስንት ሜምበርስ አሉት የሚለውን ዛሬ ሊስት አርጎ ነበር በነገራችን ላይ ኢትዮጵያ በጣም ትንሿል ኢትዮጵያ 0.26% ነው ኢንሌሽን ቱ ዘ ፖፑሌሽን በት ራፍሊ ዛሬ ፌስቡክ ያወጣው እንት 260,000 ሜምበርስ አሉት ከኢትዮጵያ የሚገቡ and that's not small number ለምን ፈልገው እንቅስቃሴ መስፋት አለበት certainly እሱን ሁሉ ያጠፉት እንደሚወክሩ ነው አንጠራጠር በት አንድ ነገር ማወቅ ያለብን ነገር ይሄ ቀድም ያልኩትን አይነት ቦምብ ሆን ብሎ ከሚቀብሩት በተጨማሪ የሚያርጉት አንድ ነገር አለ ያ ቅስማችንን መስበር ነው የሚፈልጉት አትችሉም አንችልም ብለን ራሳችን ብናምን ይፈልጋል አንችልም ያለ ሰው ለውጥ ሊያመጣ ይችላል እንደምይቻል እኛ አሁን ሌላ ትምርት ማያስፈልገንም አየነው አሚን ቁጥራችሁ ቋስቡ አሁን ከግብጽ በላይ ጦር ያለው አለ አሚን ኢትዮጵያ ጦርና የግብጽ ጦር የሚወዳደሩ ናቸው ከግብጽ በላይ ጆሮ ጠቢ ያለው አለ እንዲኮ ነው የሚፈራሩት አምባገነነት ባዶ ነው ውስጡ ምንም ነገር የለው that's why ስትገፋው ነው ያልከው ዋናው የመቆያ እንትናቸው አትችልም የሚለው ነው and the most important thing በራሳችን ያየነው አሁን በእኛ ሀገር ልምድ ያየነው ነገር አለ ኢሳክ ሲጀመር ጀምሮ ስንት ጊዜ ለማፈን ደሞከሩት አይፈጠው ያፍኑታል በሌላ መስመር ይገባል ያፍኑታል በሌላ መስመር ይገባል ያፍኑታል በሌላ መስመር ይገባል አሁን ምንም አጥፋቸዋል perseverance ካደረግን ድረስ የሚመጣውን adversity ለመቋቋም ፈቃደኞች እስከሆን ድረስ ነጻነት ከፈጣሪያችን የተሰጠን ጸጋ ነው ማንንም ሊወስድብን የማይችል ነው እና እንችላለን ነው ምንለው ምንም ጥርጥር የለኝ it's just a question of how do we do it እንዴት ነው least costly በሆነ መንገድ ልናረገው የሚገባው እንዴት ነው እነኚህ እነሱ የፈጠሯቸውን ቦምቦች ማምከን የምንችለው ይሄን ደግሞ ምናረገው በሆደ ሰፊነት በብልህነት እስከ ተጓዝን ድረስ እንደሆነ ይሄ አጉል ጀብደኝነት አለ አይደል በኔ አንድ ሰው አንድ ቦታ ሲናገር ሰሞኑን ኢትዮጵያ የምትባለው ነገር ካልተቀበሉ በቀር ይላል እኔ ምለው ጀመረ ኢትዮጵያውያኖች ናቸው ሶ የመቀበል ያለ መቀበል ብሎ ነገር ምንድነው አር ወጣያ እኔ መሰጣቸውና መቀማቸው አይደለም ኢትዮጵያዊነት this is what ወጣያ በደል ደርሶብናል ይሄ ነገር አልተመስጣችንም ካሉ ዘን የሁላችንም ስራ ነው ይሄ በደል በጋራ በዲሞክራሲያዊ ስርዓት እንፈታዋለን ብለን መናገር እንጂ ይሄን ካላችሁማ ምንም ሰው አይደላችሁም ብሎ ወሬ እንደዛ አይነት ምንም ጥንቃቄ የጎደለው ወሬ ነው ማቆም ያለብን ይሄን ካደረግን አይዩት እኮ ሁላችንም እኮ አየነው አሁን እኮ በቂ ትምርት ነው ያለን ምንም እኮ
መጽሐፍ መግለጥ የለብንም ማለት የለብንም አየ ነው ሁሉም አየው ተከፋፍለን የትም እንደማንሄድ አየ ነው መከፋፈል መረገጥ ብቻ እንደሚያመጣ አየ ነው አብረን መሆን እንዳለብን አየ ነው አብረን ለመሆን የሚያስፈልገን ደግሞ አንድ ነገር ላይ መስማማት ብቻ ምን ነው ያጣለው ስልጣን ነው ስልጣን ከሆነ የኢትዮጵያ ህዝብ ይወስናል የሚለውን መስማማት ነው ሌላ ምንድን ነው ከዛ በኋላ ስልጣን ፈልጋለህ ተወዳደር ማሸነፍ በቃ ሌላ ማቋራጭ የሚገኝ እንደዚህ ሸውጅ ያገኘዋለሁ የሚባል ነገር በቃ እሱ እኮ ቀረ it just doesn't exist ስልጣን ፈልጋለህ ተወዳደር ህዝብ ከመረጠ ትወዳደራለህ ትገባለህ በዚህ ብቻ ነው መስማማት ያለብህ ሌላ ነገር የለም ይሄን ከተስማማን ገና ምናልባት ባቋራጭ ሸውጅ ምን አርግ ያገኛለሁ የሚሉ ለዛ አይነት ቅዠት ያለባቸው ሰዎች it is time ያንን ቅዠት መሆኑን እንስማማና ካሁን በኋላ ያለው ሪያሊቲ ስልጣን በአንድ መንገድ ብቻ ነው የሚመጣው እሱም ደግሞ ህዝብ ጋር ሄደ ምረጡኝ ያው ምረጡኝ ስትል አንዱ ያው ያኔ የደሴ ተመራጭ አለው አላለም ጠጅ በቱቦ ቤት ድረስ አደረሰላለው ለየ እሱ ነው ይባላል ሰው በህዋነት ከመረጠው ዳት የሱ ፕሮግረስ ህዝብ የመረጠውን ግን መቀበል ነው ምንም ማረግ አልችል ሶ አይ ቲንክ ዳት ዘ ኦንሊ ጌም ኢን ታውን ጨርሻለሁ ስታዳምጡ ሲቀያችሁት የግንቦት 7ን ድምጽ ነው። የዛሬው ፕሮግራማችን እዚህ ላይ ተጠናቀቀ። በሚቀጥለው ስርጭታችን እስክንገናኝ ደህና ቆዩልኝ።